سلام سلام بتالي عيالم كيف اليوم تجينيو كدوسان وجنوش بعملو ندمنا الله شو دنا ناتشو إخزابير سمو يبارك إني بيت أم دنا نيو نانتن دنا ناتشو كل سلام نو كبر لك إخزابير لام لا كاتشنيون ساري ودنا نانتا بس ساعتي متاوت كتالي عيي ندمي تاوكو تياكي وش كتالي عيو بوتاوتش متالو لا عندو تياكي مالسي لمستثنو ጥያቄው እና ደምጥና መልስ ለመስጠት ሞክራለሁ። ክብር ለእግዚአብሔር ለአምላካችን ይሁን። የጌታ የኢየሱስ ክርስቶስ ብዙ ሰላምና ጸጋ ላንቺ ይሁን ብያለሁ። የተወደድክና የተመረጥክ የአባቴ ብሩክ ፓስተር አረጋ ሁሉ ሰላም ሁሉ መልካም ጌታ ኢየሱስ ለዘላለም ይባረክ። ባልሳሳት የኛው ስልክ ይመስለኛል ማለት ነው ፓስተር ያንተ እግዚአብሔር ሰው እንዴት ነው ሁሉ ሰላም ነው አይደል ጌታ ይባረክ እስኪ ሪከርድ ሳልፈጀብ ወደ ጥያቄ ቶሎ አልፋለሁ ማለት ነው ብዙ ጊዜ ጥያቄ እንትን ለማለት ለመቅባት አስብና በአገልግሎት ቢዚ ኮንክል ብዬ አልፋለሁ ማለት ነው ግን እስኪ ጌታ በረዳ መጠን ደግሞ ያው ሪከርድ አጠገብ ማደርገብን ትመለስልኛለህ ብዬ ደግሞ ተስፋ አደርጋለሁ ማለት ነው ጥያቄውን ላምብብልህና ማለት ነው ዘፍጥረት ምዕራፍ 6 ላይ ከቁጥር 1 ጀምሮ ያለውን ቃል በጌታ ስም አነባለሁ እንዲህም ሆነ ሰዎች በምድር ላይ መብዛትን በጀመሩ ጊዜ ሴቶች ልጆች ተወለዱላቸው የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም እርሱም ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ በዛውራት ኔፊሊም በእንትን ላይ ነበሩ ደግሞ ከዛ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆችን ባገቡ ጊዜ ልጆችንም ወለዱላቸው እነርሱም በድሮ ዘመን ስማቸው ይታወቅ የሃያላን ሆኖ ይላል የመጀመሪያ ጥያቄ የሚሆነው እንግዲህ በምድር ላይ ሰዎች መብዛትን በጀመሩ ጊዜ የእግዚአብሔር ልጆች ከሰው ልጆች ጋር ይጋቡ እንደነበረ ነው እንግዲህ የሚያሳየውና የእግዚአብሔር ልጆች እነማን ናቸው የሰውስ ልጆች እነማን ናቸው እሺ በጣም ይቅርታ ፎኑን ነካሁት የእግዚአብሔር ልጆች እነማን ናቸው የሰውስ ልጆች እነማን ናቸው የሚል ነው ከታችን የመጣው ጥያቄ እነማን ናቸው እነዚህ የሰው ልጆች እነማን ናቸው የሚል ነው ሌላው መንፈሱንስ እግዚአብሔር ወስዶ ነበር አይደል ቀደም እንደሰማሁት መንፈሱን እግዚአብሔር ወስዶ ነበር መጀመሪያ አዳምና ሔዋን ኃጢያትን ሲሰሩ መንፈሱን ከነሱ ወስዶ ነበር መንፈስየንም ካሁን በኋላ አልታገስም እንደሚል እዚ ላይ እንመለከታለንና መንፈሱ ተወስዶ ነበር አይደል እንዴት ነው የሚናገረው የእግዚአብሔር ልጆች እነማን ናቸው የሰው ልጆች እነማን ናቸው እግዚአብሔርስ መንፈሱን መጀመሪያ ከአዳምና ሔዋን ወስዶ የለ ኃጢያትን በሰሩ ጊዜ ታዲያ ለምንድነው አሁን ስለምንድነው የሚያወራው የሚል ነው ፎኑን ስነካው እንትን አለ የእህታችን ጥያቄ በሙሉ እንትን አላልኩትም እና ምንድን ነው የሚያወራው ነው እንግዲህ ወደ ቦታውን ሄድና ቦታውን መርምረን እንመልከት እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው እግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ በነዛ ወራት ነፍልም በምድር ላይ ነበሩ ደግሞም ከዛ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው እነርሱም በድሮ ዘመን
سماچو يتاوقا حيالان هونو حيالان هونو يلا نا ازي اكبابي يكزابير قال مندن نو مياورو مندن نو ميناغرو ميلو نو انغدي وانناو نغر كمنفسو اكزابير ك بادامنا بهيوان وسدو نبر برغت نو نسو بوسطاچ ينبرو اند تغففن ناوقالن نغر جن اكزابير فصمو كسويس لا يلو سلم لمن بيبال የማዳን ስራውን መምጣት አለበት ለምሳሌ ሉቃስ ምዕራፍ 3 ላይ የተመለከተን እንደሆነ የእግዚአብሔር ትውልድ ብሎ የጌታችን ኢየሱስ ክርስቶስ ትውልድ ወደ ምድር የመጣበት የማርያምን ትውልድ ስንመለከት እዛ እናገኘዋል ያም ደግሞ የሚሆነው ያ ሁሉ ስራ የሚሆነው በእነዛ ቅዱሳን ላይ የሚያልፈው የእግዚአብሔር መንፈስ ሲመራቸው ነው የእግዚአብሔር መንፈስ ሲጠብቃቸው ነው ነገር ግን እግዚአብሔር በአጠቃላይ ከአብዛኛው ህዝብ መንፈሱን አንስቶ ነበር በውቅ እንደገና ወደ ምድር የመጣውና ለአሕዛብም ለየት ባለ ሁኔታ ለአሕዛብም የተሰጠው በአዲስ ኪዳን በባለ 50 ወይም በጴንጤ ቆስጤ ቀን ነው ማለት ነው በዛን ጊዜ ነው የእግዚአብሔር መንፈስ በሙላት በወንዶች በሴቶች በሁሉም ላይ ያረፈው ከዛ በፊት በተመረጡት በካህናት ቤተሰቦች በአገልጋዮች በነ ኖህ በነ ኢዮብ በነ አብርሃም በነ ይስሐቅ በነ ያዕቆብ በነዛ እያለፈ መንፈስ ቅዱስ መስራት ነበረበት ምክንያቱም የጌታችንና የመድኃኒታችን ኢየሱስ ክርስቶስ ተስፋ የተስፋ ቃል ለናፋችን የተሰጠ የተስፋ ቃል መፈጸም አለበት ያ ደግሞ ለመፈጸም የመንፈስ ቅዱስ ሥራ መገኘት አለበት አለበለዚያ ሊሆን አይችልም ከዛ በመቀጠል ወደ ሁለተኛው ሰህድ የእግዚአብሔር ልጆች እነማን ናቸው የሰው ልጆች እነማን ናቸው ለሚለው ባለፈው ሰፋ ያለ ጥናት አድርገናል ይሄም ደግሞ ከዘፍጥረት ምዕራፍ 2 እስከ ምዕራፍ 6 ባለው በርግጥ ነው ሰው አይመለከተውም ለመጀመሪያ በ ዋትስአፕ ሳካፍለውና ስሰደው ዋው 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 አለ ይገርማል እንዴ ነው እንዴ እንዴ ነው እንዴ ብለው አደነቁ ብዙዎች ከዛ በኋላ ግን ሴብ አርገውም የሚጠቀሙት በጣም ጥቂቶች ናቸው እርግጥ ነው እግዚአብሔርን ቃል የሚፈልጉት ጥቂቶች ናቸው አብዛኛዎቹ እንደው ለማድመጥም ያደምጣሉ ለምን ቢባል በጠበበው በር የሚሄዱት ጥቂቶች ናቸው በሰፊው መንገድ ቀላል በሆነ መንገድ የሚነግሩት ብዙዎች ናቸው ስለዚህ ሰፋ ባለ ጥናት አድርጌ በዩቲዩብ ላይ አስቀምጨዋለሁ በየዋትስአፕ ልኬው ነበር ነፍሌም በመድር ላይ የሚለው ሰፊ ትምህርት አድርገንበት እያንዳንዱ ከና ከመጀመሪያው ከአዳምና ሔዋን በኃጢአት ከመውደቅ ከዛ በኋላ እግዚአብሔር ከቃየል ጋር ያደረገውን ክርክር ለምንድን ነው የተከራከረው እግዚአብሔር ለምንድን ነው ያን የተናገረው ከዛ ወጥቶ ወደ ኖድ ሄደ ሚስቱን ማገባ ሚስቱ የት መጣች ያንንን ሁሉ ፈትሽን የጠቅላላ ከቃየን 10 ትውልድ ወስደን ከእስከ ኖህ 10 ትውልድ ወስደን ሁለቱ በሴት በኩል የሚመጣው የእግዚአብሔር ትውልድ በእግዚአብሔር ስም የሚጠራው በዛን ዘመን ሰው በእግዚአብሔር ስም መጠራት ጀመረ ይላል ሴት ላይ በሴት በኩል የመጣው በቃየን በኩል የሚመጣው ደግሞ ሌላ ትውልድ አለ እና አዳ ሴቶችን ከወንዶች ልቅ እግዚአብሔር ሴቶችን እንደሚጠራ አዳ ሲላ የወለዷቸው ሁለት ሚስት ያገባው ያንን ሁሉ መርምረን ተመልክተናል ሰፋ ባለ ሁኔታ 10ን ትውልድ ወስደን የረከሰ ትውልድ እንደነበረ 10ን ትውልድ ስንመለከት አዳም ኖህም አባቱ እንኳን በጠራው ጊዜ ዚህ እግዚአብሔር ከረገማት ምድር ይህ ያድነናል ሲል ኖህ ብሎ ጠራው በጣም የእግዚአብሔር እርግማ እርክሰት በስቶ እንደነበር አባቱ ደግሞ ያንን አስቦ ኖህን ሲወልደው ለጽድቅ ለመዳን ለመታደግ ልክ ኢየሱስ ይመጣል እንደተባለው ኢየሱስ መስሎት ይሆናል ሲል በመንፈስ ቅዱስ
منفس قدوس يحسبو قن ليلهم بزع نوه اند تولد بمياس جنك اونيتا بتسفان اند تولد عالم لتتفانو لتوقرنو قن دقمو يادن النالبلو يعني نوه اند تقرو يعني نوه دقمو يكزابير سو اندوهن النا بكزابير قال اند تازز المركبن اند سرا هلون اند عدرق يمن تعبات اندوهن عسرين يو تولد نوس سلازي بزين يو بكول عسرين يو عمز ان يالة ولات ميست صوست ميست ياغبا عرات ميست اند مسلمو سرعات منور باك اين بكول عالة اندقنا دقمو بزان يو بكول دقمو اكزابير الميفرة تولد عالة هنوكم عرما مدون كاكزابير غار عدرق اكزابير موسدو تالن عال تغني اندزا عينت فري تولد اكزابير ميتا قمبت باند بكول عالة ሁለቱ መጨረሻ ላይ ግን እንደ ተቀላቀሉ በጋብቻም በተለያየ ሁኔታ እንደ ተያያዙ እና የተወለዱላቸው ደግሞ ነፍሌም ተብለው እንደ ተጠሩ ነፍሌም ማለት ምን ማለት ነው ነፈል ነፈል ናፋል ከሚለው የሂብሩ ቃል እንደመጣ የወደቀ የተጣለ ማለት ነፍሌም የተጣሉ የወደቁ ስመ ሃያላን ስመ ገናናዎች አንሼ ሐሽም هنفلم هايو بها آريت نفلم ان بمدر لاي نبرو هانشي هاشم يسم سوچ سم يالات سم اگنانوت لك با جيتاچن يسوس كرستوس سيوك سو يلو دو كيان بيتا كريستيان سم الله سم الله چي لاتو منم ما يقول لنم منم انتنا يلنم يميلو چرچوچ عبيتا كريستيانات نبرو نگر جن متحال ራቁትን ያለ ጌታ ኢየሱስ እንደዛ አይነት ትውልድ መጣ በኖህ ዘመን በመጨረሻው ዘመን እነዛ የእግዚአብሔርን ስም ወስደው ጥለው ራሳቸውን ስም ያከበሩ እንደ ዛሬ በምዕራቡ ዓለም ያሉ የክርስቲያን ሰዎች የነበሩ ዛሬ ግን ራሳቸው ታዋቂዎች ሆኑ ከእግዚአብሔር ጸጋ ግን የወደቁትን የሚመስል ምክንያቱም በኖህ ዘመን የነበረው በእኛ ዘመን ይሆን ዘንድ ግድ ነው። ጌታችን ኢየሱስ ክርስቶስ ሲያስተምር በኖህ ዘመን እንደነበር እንዲሁም በሰው ልጅ መምጣት ዘመን ይሆናል። ያገቡ ይጋቡ ይበሉ ይጠጡ ይሄ ነው መግባት መጋባት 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 እንት ነው ማለት አይደለም ክቡር ነው ነገር ግን ስርዓት የሌላቸው ያገኙትን የሚያገቡ ያገኙት የመሰለው ክርስቲያን ምን ያረግልኛል ክርስቲያን ምን ቢያገኙአትን ወስዳለሁ ምን ምን ያረግልኛል ክርስቲያን ምትል ያገኙትን ጌታ ያድነዋል ስን ወስዳለሁ ብላ ምትል የምትል እና የሚል ሰዎች ሞሉበት ዘመን ስለዚህ በኖህ ዘመን እንደነበር እንዲሁም በሰው ልጅ መምጣት ዘመን ይሆናል ሲል ጌታ ኢየሱስ ይናገራል ስለዚህ የእግዚአብሔር ልጆች የእግዚአብሔር ብኔ ሃ ኤሎሂም የእግዚአብሔር ልጆች ናቸው ብኔ ሃ አዳም ያአዳም ያአዳማ የመሬት ልጆች ናቸው አዳማዊ በኃጢአትና በክፋት የተነከሩ እግዚአብሔርን ከመስማት ይልቅ ለጥፋት የተሰጡ ሄደው አገቡ የፈለጉትን ወሰዱ መጨረሻም ደግሞ እግዚአብሔር ቁጣው ተነሳ ዛሬም ያው ዛሬም ቤተክርስቲያን ወገኖች ማን ተነቀቀ ከሆነ የኖህ ዘመን የነበረው በእኛ ዘመን አሁን በስቷል አይኑ ያየው ነው የሚያገባው የሚወስደው ለምን እንትና የፈለገቻት ሆነ የፈለገች ትሆን አሮን ኬር እምነቷ የእሷ ነው እምነቴ የኔ ነው የሚባል ነገር አለ ከጨለማ ጋር ህብረት አታድርጉ ተብሎ የተጻፈውን በምድራዊ ፈላስፋ የፍልስፍና ቋንቋ የሚቀየርና ወደ ጥፋት ባህር እየጋለበ እየሄደ ያለ ትውልድ ሞልቷል። ዛሬ የምናየው ጓደኛ የምናረገው እንኳንስ ለትዳር ነውና መልካም ጓደኛ ነው። መጥፎ ጓደኝነት መልካሙን ባህሪ ያጠፋዋል ይላል መጽሐፈ መክብብ ላይ። ስለዚህ ልንጠነቀቅ ይገባል። በዚህ ሰፋ ባለ ማጥናት ከፈለጋችሁ ዩቲዩብ ላይ ያለላችሁ ዩቲዩብ ላይ ያለውን
Hello? ልደውልልሽ አሁን ፕሮግራም ላይ ነኝ ያለሁት። ፌስቡክ እንትን ላይቭ ላይ ነው ያለው። ኦኬ እደውላለሁ። እሺ ቆይ እደውላለሁ። እና ምንድን ነው ያልን እንደሆነ ጌታ ኢየሱስ ይባረክ። ልንጠነቀቅ እንደሚገባን ነው። በእግዚአብሔር ፊት ልንሆን እንደሚገባን፣ የእግዚአብሔርን ፊት ልንፈልግ፣ እግዚአብሔርን ልንፈራ ይገባል። አለበለዚያ ግን ያገኘነውን እንወስድበት ዘመን አይደለም። ጋብቻ ክቡር ነው። ሰውም ደግሞ በጨለማው ስርዓት ጋር አትጠመዱ የተባለውን ቃሉን ፈርተን የምናደርገውን ሁሉ በእግዚአብሔር ቃል መዝነን ልናደርግ ይገባል። የበለጠ ለመማር ከፈለጋችሁ ነፍሌም በምድር ላይ ዩቱብ ላይ አለ። በጣም ብዙ ክፍል ነው ያለው። እስከሚበቃችሁ በሚገባ እስከምትረዱት እያንዳንዱ ቃል እየወሰድን የእግዚአብሔር ልጆች ሲል ኢዮብ ላይ አለ፣ ሌላም ቦታ ላይ አለ። ያንንን ወስደን አይተናል። ሌሎችን የአሜሪካ አስተማሪዎች መላእክት ነው እያሉ የሚያስተምሩትን ያንን ሁሉ ወስደን የሰዎችን አስተምሮ አይተን የት ላይ እንደሳቱ፣ ነገር ግን ደግሞ ትክክለኛው የእግዚአብሔር ቃል ስንመረምረው የትውልዶችን ስናይ አስሩ ትውልድ ሁለቱም በቃየንም በሴት በኩል ያለው ሁለቱንም ወስደን መርምረን ተመልክተናል። እያንዳንዱ ከዛ ብዙ ልትማሩ ትችላላችሁ። ስለዚህ ያን እንድትመለከቱ ነው ምለው። ጌታ እግዚአብሔር ይባርካችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት እንዳንነት ከእናንተ ጋር ይሁን ላለሁ